እንኳን ደስ አለሽ አባቴ ነው አባቴ። እሺ እንደሚያም ይሰግናል በጣም ተቀረጻ ማለት የባለቤቱ እህት ነች ወይ የአምባሳደር እህት። ሰላም እንዴት ናችሁ? ውድ የረሙካን ቸኮሌት ቤተሰቦች ዛሬ ከሲትሩ ጋር የት ነው የምንሄደው? ስካይላይት ካልጋበዝከኝ አለች። እኔ ስካይላይት ለመጀመሪያ ጊዜ ነው ታይባዘ አይደል? ስካይላይት ለመጀመሪያ ጊዜ ነው ማየው ካልጋበዝከኝ አለች። ያው ግዴታ ነው ምናምን ስለችኝ ማታ ሊበርደኝ ስለሚችል ነው እንጂ ይሄን ጃኬት ላደርገው አላሰብኩም። አውትፊት ቼክ ናቲቱ የትኛው መኪና ይዘንድ እችኛው ኢንሻአላህ እና ጋይስ እዛ እንሂድና ሲትሩ ለመጀመሪያ ጊዜ ስካይላይት ጋብዛታለሁ። ከዛም በኋላ በዛው ደግሞ ለመጀመሪያ ጊዜ ስካይላይት ጋብዛታለሁ እና ጆን ዳንኤል ደግሞ ዛሬ አምባሳደር ሆኖ የሚፈራረምበት ቀን ነው። እሱም ጋብዞናል ስካይላይት። በዛው ደግሞ ሲትሩንም ስካይላይት ጋብዛታለሁ ማለት ነው። እስኪ ጆንም እንኳን አደረሰን በለው ሄደን ደስታውን እንካፈል። ሲትሩን በዛውን ጋብዛት። ብሎግ እስከመጨረሻ አብራችሁ ናፍቃችሁ ነበረ። ላይክ፣ ሼር፣ ሰብስክራይብ እና ባይዛዌ ጋይስ እኔ ለመጀመሪያ ጊዜ ስካይላይት የገቡት በ29 ዓመቴ ነው። እሷ ግን በ17 ዓመቷ ልገባ ነው። በ18 ዓመት ልገባ ነው። በ29 ነው። ኦኬ ያው እኔ ካንቺ በፊት ነው ካንቺ እድሜ ካንቺ ከፍ ብሎ ነው የገቡት። ግን አንቺ በ18 ዓመትሽ አያይሽ ነው አይደል ጊዜ አንዴ ነው ያለው ሰዓት ወይን እንግዲህ ጋይስ ደርሰናል። ሲትሩ ሽውስቱ ወላይ እዚህ ጋር የሚገራር ፎቶ ላንሳሽ እዚህ የሚገራር ፎቶ ላንሳሽ ከዚህ በኋላ በቃ ማናጀር የምስዋነች ካሜራማን በቃ ብዙ ነገር ከዚህ በኋላ አይደለም ለህዝቡ አሳውቃለሁ ነው የምልሽ። እሺ እንዴት ናችሁ? ደከማችሁ? እዚህ እኔን ለማገዝ ሰፖርት ለማድረግ ስለመጣችሁ መጀመሪያ ሁላችሁንም ወዳጆቼን ከልብ አመሰግናለሁ። የሰው ልጅ 3 መሰረታዊ ፍላጎቶች አሉት። መጠለያ አንደኛው ነው ከ3ቱ እና ላይክ የሰው ልጅን ኒድ ለማሟላት ደከመኝ ስለቸኝ ሳይል ከሚሰራው ከላይፍ ታይም ፕሮፐርቲስ ጋር ለመስራት እድሉን ስላገኘው አብሬ በብራንድ አምባሳደርነት ማመስገን እፈልጋለሁ። አቶ ዳጊ ከልብ አመሰግናለሁ። እዚህ ስቴጅ ላይ የወጡት ማድሪድ ስለ ጆን ዳንኤል የተወሰነ ነገር ብትሉ። ጆን የመጀመሪያ መሰለሽ የሰው ልጅ ልቡ መልካም ከሆነ ልቡ ቸውላችሁ እዚህ የተገኛችሁ ቤተሰቦቹ፣ ጓደኞቹ፣ የጥበብ ባለሙያዎች፣ ተጽዕኖ ፈጣሪዎች እዚህ ስለተገኛችሁ ምስጋና ያስፈልጋችኋል፣ ምስጋና ይገባችኋል። እናመሰግናለን። አንድ ለራሳችሁ እንደወጡም እንደ ጓደኛ የፊርማ ፕሮግራም ተፈራርሟል። በጣም ደስ ይላል። እንኳን ደስ አለ። ልዘጋጃትል ያው ብሩና ነገርንም ያው ብሩን ወደፊት እነግራችኋለሁ ብሏል። እንኳን ደስ አለሽ አባቴ ነው አባቴ። እሺ እንደሚያም ይሰግናል በጣም እሺ ጋይስ አሁን ፕሮግራሙ አልቆ መለያ የሆነ ሻይ ቡና ነገር እያልን ነው አይደል? ሲትሩ እንዴት አይሽ ፕሮግራሙ? በጣም ነው ደስ ያለኝ። በጣም ነው ደስ የሚለው ወላሂ ለኔናት ወይነሽ ተቀረጻ ማለት የባለቤቱ እህት ነች ወይ የአምባሳደር እህት ያው ባለቤት መሆኑ አይቀርም ብዬ ነው። ምንድን ነው አንተ የምትለው? እና ቤተሰቦቼ ምንድነው የሚቀረነው? ከዚህ በኋላ ወዴት ልውሰዳት? ሙሉ ስካይላይት ለማሳየት የት እንሂድ? በቃ ዓለሟን ያሳዩዋት በራሳቸው አዘጋጅት እና ቤተሰቦቼ የዛሬ ፕሮግራም ይመስል ነበር። ውጭ ወተን ካለ አብረን ያለን ያለው ልቋል። ከዚህ በኋላ ከሲትሩ ጋር እየዞርን እንጎበኛለን ማለት ነው። መሽቷል እንደምትታየች ብሩ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ
ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማ